ባቲ ገንደዳዩ የአምባሰልና የባቲ የቅኝት ንግስቷ ክቡር ዶክተር ማሪቱ ለገሰ ወደምትወደውና ወደሚወዳት በጉጉት ወደሚጠብቃት ህዝብ ወደ ሀገሯ ኢትዮጵያ በክብር ተሸኝታ ጓዟን ጠቅልላ ልትመጣ ነው። በቅርቡ ከወሎ ዩኒቨርሲቲ የክብር ዶክትሬቷን ያገኘችው ማሪቱ ለገሰ የተወለደችው ከደሴ በተወሰነ ርቀት ላይ ገራዶ አካባቢ ልዩ ስሙ ከድጆ የምትባል ቦታ ሲሆን ከልጅነቷ ጀምሮ የሙዚቃ ፍቅር እንደነበራት ትናገራለች። በትውልድ አካባቢዋ ሰርግ በሚኖርበት ጊዜ ወፍጀሌ የሚባል የባህል ጨዋታ ያለ ሲሆን በዛ ጨዋታ እንደማጠፋና እሷም ዋና አድማቂ መሆኗንም ትናገራለች። ይህ የሙዚቃ ፍቅር አድጎ በተለይ ባል ካገባች በኋላ ከእርሱ ጋር አብረው በየቦታው እየዞሩ ሙዚቃ ሲሰሩ የነበሩ ሲሆን ከወይዘሮ ስህን ተማሪዎች ጋር እንደ ክበብ አቋቁመው እሷም የሙዚቃ ክህሎቷን አዳብራለች። ከዚያም በኋላ በላሊበላ የባህል ኪነት ቡድን ውስጥ የመጀመሪያ አርቲስት ሆና ለ18 ዓመታት የሰራች ሲሆን እዚያ በነበረችበት ወቅት ኮሎኔል መንግስቱ ኃይለማርያም ጎብኝቷቸው የአውቶቡስ ስጦታ አበርክቶላቸውም እንደሄደ ትናገራለች። ይህንን የኪነት ቡድን ከተለቀቀች በኋላም በደሴና በካሳንቺስ የራሷን የባህል ቤት ከፍታ ረጅም ጊዜ ሰርታበታለች። ህዝብ ለህዝብ በተባለው ስራ የተሳተፈች ሲሆን በዚያም ከብዙነሽ በቀለ ጋር ሆና የተወሰኑ ገጠመኞች እንዳሳለፈች ትናገራለች። በ1992 ዓ.ም ባለቤቷን በሞት ካጣች በኋላ ለተወሰነ ቀን ለስራ አሜሪካ ሄደችው ማሪቱ በወቅቱ ክፍያዋን ባለማግኘቷ እንዲሁም የተወሰነ ህመም እዛው በሄደችበት አሜሪካ ሲገጥማት ለመቆየት ተገዳለች። ከዛ በኋላ ለ26 ዓመታት እዛው አሜሪካ ከሀገሯ ተለይታ ቆይታለች። በተለይ ከሌሎች አርቲስቶች ጋር መስራት የምትወደው ማሪቱ ከይርጋዱ ባለ፣ ከከተማ መኮንን፣ ከይሁኔ በላይ፣ ከባህሩ ቃኜ፣ ከአብተ ሚካኤል ጋርና እንዲሁም ከባለቤቷ ከበደ መሐመድ ጋር በጋራ የሰራ ሲሆን ይበልጥ የምትታወቅባቸው ዘፈኖችን ስናይ ሪኩም፣ ከመከም፣ አካሌ ውቤ፣ ቃሮዬ እንዲሁም ዞማ የመሳሰሉት ይገኛሉ። በሀገር አሜሪካ ኑሮ ያልተመቻት ማሪቱ በተለያየ ጊዜ ተደጋጋሚ ህመም ያጋጠማት ነበር። አብዛኛውን ልጆቿን በሞት የተነጠቀችው አርቲስቷ ሐዘንም ህመምም ወደ ሀገሯ በቶሎ እንዳትመጣ ይዟት ቆይቷል። ሌላው ደግሞ በሀገር አሜሪካ ወረቀት ለማግኘት ረጅም ጊዜ ፈጀባት ሲሆን በቅርቡ ሲሳካ ሀገሯ ለመመለስ ወስናለች። እዛም ያሉ የአርቲስቷ ወዳጆች የክብር ሽኝት እንደሚያደርጉና አስታውቋል። ኢትዮጵያም ከመጣች በኋላ አዲስ አልበም እንደምትለቅና የተለያዩ ከተሞች ኮንሰርት እንደምታዘጋጅ አስታውቃለች። ጨረፍታቲው በሰላም ለሀገሯ እንዲያበቃት ይመኛል። እናመሰግናለን። ጨረፍታቲውን ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ መልካም ጊዜ። ባቲ ገንደዳዩ